የተከበራችሁ የታለንት ፕሮግራም ተከታታዮች ዛሬ በቫሪያብል ቪው ላይ ወይም በቫሪያብል አናሊሲስ ላይ ያለን የመጨረሻ ቪዲዮ ነው የማቀርበው። ከዚህ ቪዲዮ ቀደም ሲል የሬሽዮ ስኬል ሜዠርመንት ምንድነው የሚለውን አይተናል። ዛሬ አንድ ሲምፕል ኤግዛምፕል አቀርብና በዛ አጠቃልላለሁኝ። የማቀርብላችሁ ዋናው ነገር ምንድነው እንደ ምሳሌ ወሰድኩት ምን the relationship between the heights of the father and the height of the son مثلا ምንድነው ብዙ ጊዜ የቁመት የመወራረስ አለ በቤተሰብ مثلا ረጅም አባት ረጅም ልጅ አጭር አባት አጭር ልጅ ነው የሚወልደው። ያው የምናየውን ማህበራዊ ክስተት በሪሰርች መልክ ማየት ማለት ነው። ስለዚህ በቀጥታ ወደ ኤግዛምፕሉ ሄዳለሁ። እዚህ ጋር አንድ ወርድ ስቴትመንት አለ ወይም ወርድ ፕሮብሌም የሚለው ምንድነው? The researcher wants to find ምንድነው የሚለው the height of the sons and the height of the fathers። አንድ አሳይመንት ቢሰጠው አንድ ሰው እንዴት ሌላ ቫሪያብልም ሌላ እንትን ማስዩም ማድረግ ይቻላል። ቢሰጠው ምንድነው የሚለው እዚህ ጋር A researcher wants to find out if there is a relationship between the height of the sons and the height of the father ነው የሚለው። ምንድነው አሁን የዚህ አይነት ሪሌሽንሺፕ የምናየው? ኮዜሽናል ነው ወይስ ኮሪሌሽናል ሪሌሽንሺፕ ነው ያለው? ሰምበሪ ለምሳሌ ኮዜሽናል ብሎ አስዩም ቢያደርግና ቢነሳ ምን አይነት ውጤት ላይ ይደርሳል? ኮሪሌሽናል ነው ብሎ ደግሞ ቢነሳ ምን አይነት ውጤት ላይ ይደርሳል የሚለውን እኒ ለምሳሌ የመጀመሪያው አሰምሽን ኮዜሽናል ነው ብሎ ያስም ዜን ሊኒየር ሪግሬሽን ነው የሚሰራው የሰውዬ። ወደ ሊኒየር ሪግሬሽን ለመሄድ ባለፈው እንዳልኩት አጭሩ ሊገልጽልን የሚችል የስካተር ፕሎት ሲስተም አፕላይ እናድርግና እዚህ ጋር እንምጣ። ይሄን ባለፈው ስላሳየዋችሁ እዛ ላይ ብዙ ስቲክ ማድረግ አያስፈልገኝም። ስቴፑን ተከታትላችኋታል። ይሄን ስል ይሄንን ሪሴት ላድርግና y axis the height of the son, x axis the height of the father በየሉሰድ ኦኬ። እንደዚህ አይነት ስካተር ፕሎት ይሰጠኛል እዚህ ጋር እንደምታዩት። በዛውም የስፔስሱ እንድትለምዱት ነው። እዚህ ጋር አሁን the height of the father ሆሪዞንታሊ ተቀምጧል። ይሄ ደግሞ ተቀምጧል። አሁን ሰራው ወይም ሰራሹ ማለት ነው። እነዚህ ነገሮች ዶት እንትን ናቸው። እዛ የስፔስ ላይ ያየናቸው ጆይንት ኮኦርዲኔቶች ናቸው እነዚህ ማለት ነው። ስለዚህ አይ ቲንክ ላይኑ ምንድነው እንደዚህ የሚሄድ ነገር አለው ማለት ነው ላይኑ። እንግዲህ ይሄ የሚያሳየን a kind of regression ነው የሚያሳየን። ይሄንን እንግዲህ እንትኑን ለማወቅ ፓራሜትሮቹን ለማወቅ ይቅርታ ፓራሜትሮቹን ለማወቅ በዛውም ስቴፕ እንድትለምዱት ነው። ምንድነው የምናደርገው? you just double click አንዱ ሴል ላይ double click ስታደርግ እዚች ጋር የምናያት የሊኒየር ሞዴል ይሰጠናል። እሷን ክሊክ ስናደርጋት እንዲህ አይነት ነገር ይሰጣል። እንግዲህ ምንድነው እዚህ ጋር የምናየው ባለፈው እንዳየነው እነዚህ ነገሮች እናገኛለን። እቺ ነገር እዚህ ጋር ኮተት አድርጌ ላምጣላችሁና ላሳያችሁ። ትንሽ ሰፋ አድርጋት እንትን ምን ማለት ነው ውስጡ ያለውን ቁጥር እንድታዩት ነው። እዛ ጥግ ነው የምትቀመጠው ግን you can drag it so that ይሄን ይሰጣል። ይሄ ምን ማለት ነው? አሁን እዚህ kind of linear regression ነው የሚሰጠው kind of እና ይሄ ምንድነው እያለ ያለው እቺ ይሄ ማለት 35 ነጥብ 7% ማለት ነው። ማለት 35.7% of the variability in the height of the son is because of the variability in the height of the father ነው የሚለው። እንትኑን ደግሞ ከፈለጋችሁ የሊኒየር ኢኩዌሽኑን ከፈለጋችሁ ይሰጣል። somebody just went for this kind of analysis። ይሄን ደግሞ ብናይ ኢኩዌሽኑ ምን እንደሚል ለማየት ከፈል አድርግላችሁ ፎንቱን
let me make it like 18 በዛውም ስቴፕ እንድታዩት ነው እዚህ ጋር አሁን አንድ ኢኩዌሽን ዴቨሎፕ አድርጓል this is the slope ይሄ ደግሞ ኮንስታንት ወይም y ኢንተርሴፕት ማለት ነው ይሄ ማለት እና የሚለው ምንድነው 1 unit increment of variation in the height of the father will have an effect of 0.63 on the height of the sun ነው ይሄ እንግዲህ አሰምሽን ጉዳይ ነው እንደዚህ አይነት ሪሌሽን አለ በልጅና በአባት መሃል ስለዚህ ሪሰርች ማይንድለስሊ የምትሰራው ሳይሆን with strongly founded በሆነ ኢንቱዊሽናል ነው እንትን ነው አንደርስታንዲንግ ነው ሪሳካይር የምትችለው አሁን ለምሳሌ እንደ ሪሰርች is a kind of output ግን አሰምሽናችን ይሄንን አይቀበልም ሶ ምንድነው ሌላው አማራጭ ከተባለ ሁለተኛው እንግዲህ እዚህ ጋር እቺ ነገር እንድታዩልኝ ይፈልጋል አሁን 38.7% ኢፌክት አላቸው ነው በዚህ መንገድ የተራገመው let's go for another one እንምጣ ይሄን ዳታ እንክፈት እዚህ ጋር ቫሪያብል ቪው ላይ ይሄንን ያስቀምጥ ነው የዳታ ኤዲቲንግ ሺቱ ይሄ ነው let me go just follow me analyze descriptive statistics cross tab ይሄ እንግዲህ ሪሴት ባደርገው ይላል ሪሴቲንጉ ላይ አንድ ባንድ መውሰድ ይችላል ግን ሪሴት ታደርገው አውቶማቲካሊ ይመጣል ሮ the height of the sun ኮለን ላይ ወስዳለሁ statistics you remember last time እቺን ነገር ይሄ ኖሚናል ባይ ኢንተርቫል የሚለው ኖሚናል ባይ ሬሾም ይሄዳል ችግር የለውም እቺን ክሊክ እናደርጋለን ኢታ አሁን ይሄንን ዲፎልት አድርጎ መያዝ ነው because ያለን ቫሪያብል ኢንቫይት የሚያደርገኝ a kind of correlational analysis ለመስራት ነው ይሄንን ሴሌክት አደርጋለሁ continue okay I'm not interested with the above tables source table ሰጥቶናል I'm more interested with the last one ይሄንን እናያለን ምን እንደሚለው እዚህ ጋር son's height እንደ ዲፔንደንት ቢወሰድና father's height እንደ fathers to father ያ ዋን ነው sons to father ይልና የሚሰጠን ሪዛልትን እንየው so there is some unique value እዚህ ጋር ይሄንን ነው let me write it in bigger font 0.941 ነው የሚለው ይሄ ነው የሚለው so the relationship between the height of the father and the height of the son is as strong as 0.94 because coefficient of correlation ቫሪ የሚያደርገው ከ0 እስከ 1 ነው 0 is no relationship ሳይኖር ሲቀር 0 ነው 1 is strong relationship አለው ማለት ነው so I conclude that there is strong relationship between the height of the father and the height of the sons የሚለውን conclude አደረጋል this is the right approach now so if you have some other approach you can argue and again this is the good approach in analyzing the relationship between the height of the father and the height of the father and the height of the sons በዛሬው ፕሮግራማችን ላይ ከሬሾ ስኬል የቀጠለውን ማጠቃለያ አይተናል ብዙ ጊዜ የማያው ዝንባሌ ምንድነው ሬሾ ስኬል ሜዠረብል ያላቸው ቫሪያብል ካሉ ትሬንድ ሪግሬሽን ኮሪሌሽን የሚል ነገር አለ so the governing rule behind
choosing the appropriate statistical technique is the assumption behind the variable. So እነዚህን ሁሉ ሴሽኖች የፈጀነው ቫሪያብል መተንተን ቫሪያብልን መምረጥ የሪሰርች ቁልፍ ተግባር መሆኑን ለማመላከት ነው። ከዚህ በኋላ እንደ የተለያዩ ፕሮግራሞችን ወይም የሚቀጥሉትን ፕሮግራሞች ስናይ I hope ስለ ቫሪያብል ስናወራ ኦብስታክል ይኖራል ብለን ብያልገምትም። ከዚህ በኋላ የሚኖሩንን ሴሽኖች ለምትከታተሉ ልጆች ቫሪያብል ላይ ያቀረብኳቸውን ቪዲዮ ብትከታተሏቸው በጣም ጠቃሚ ነው። በተረፈ ግን እንዳይከብድ አልፎ አልፎ ባህሪያቸውንና እስካሁን የነበራቸውን ነገር እየተቃቀስን ልንቀጥል እንችላለን። የዛሬው ፕሮግራሜ እዚህ ላይ ያበቃል እና be very serious, be cautious about the nature, characteristics, measurement of your variable እና ቅድም እንዳልኳችሁ እንደው ጠቅሼ ብሄድ ደስ የሚለኝ እዚህ ጋር ልድገመውና ተመልሼ ነው የመጣሁት ስትሬስ ማድረግ ስለፈለኩ ነው። ይሄ የቫሪያብል ማትሪክስ በደንብ ተሰርቶ መቅረብ አለበት። አንድ ሪሰርቸር ቫሪያብሉን ሲሰራ ከዚህ ተነስቶ ሰመራይዝ ካደረገ በኋላ የኔ ቫሪያብል እዚህ ማትሪክስ ውስጥ የትኛው ጋር ነው የሚወድቀው የሚለውን በደንብ ሳይሰራ ወደ ሪሰርች ቢሄድ ፕሮብሌሙ ወይም ችግሩ እሱ ነው ለማለት ነው። ስለዚህ የዛሬው ፕሮግራሜን እዚህ ላይ አጠናቅቃለሁ። በሚቀጥለው ስለ ፐርሙቴሽን፣ ኮምቢኔሽን ከዛ በኋላ ዲስክሪቲቭ ስታቲስቲክስ የሚሉትን ቻፕተሮች አያለሁኝ። ይሄ ፕሮግራም ተደራሽ እንዲሆን የምታዩ ሰዎች ላይክ አድርጉ፣ ሼር አድርጉት፣ ፕሮግራሙ ቀጣይነት እንዲኖር ለማለት ነው። የዛሬ ፕሮግራሜን እዚህ ላይ አጠናቅቃለሁ። በጥሞና ስለተከታተላችሁኝ አመሰግናለሁ።